የሚያካፈለው የቃሉ ርዕሱ ንፋስም ጻጥ አለው። ጻፉላችሁ ንፋስ። በእናንተ ህይወት አሁን ያለው ንፋስ ወጀብ ወጀብ ለምን ተነሳ? ለምን ቆመ? ወጀብ ለምን ተነሳ? ደሞ ለምን ቆመ? ኢየሱስ ያድናል። አሜን። እንደምታችሁ ሉቃስ ከምዕራፍ 8 ከቁጥር 22 ጀምሮ ስታያችሁ ስለ ያሬዎስም ያወራል። ዝክ ደሞ ስትላችሁ ስለ ንፋስ ያወራል። አገልግሎቹ በውሃ ውስጥ ገቡና ወደ ማዶ ሊሻገሩ ሲሉ ክርስቶስ ግን ምን ውስጥ ነበርና በመርከቢቱ ውስጥ ነበርና በዛ መርከቢቱ ውስጥ ምን ተነሳ? አውሎ ንፋስ ተነሳ። ኢየሱስ ግን ከመርከቢቱ በስተጀርባ ተኝቶ ነበር። ሃሌሉያ። አሜን። ተነሳና ለደስ የሚል ማዕበሎች ምን አርገው ገጸጻቸው። ከዛም በኋላ ታላቅ ጻጥታ ሆነ ያለ። እናንተ እምነት የጎደለ ሰዎች አለ። ለምንድን ነው እምነት የጎደለ? ይሄ ሰዎቹ ለአገልግሎት ወደ ማዶ እየተሻገሩ ነው ያለው። ከኢየሱስ ጋር ነው ያለው። ኢየሱስ አገልግሎት በስተ ሆነ ይችላል፣ ግን ከጀርባ ለገብቶ ተኝቶ ነበር። ማዕበሎችን ወጀቡ መነሳቱ ምክንያቱ ምንድን ነው ብላችሁ ከጠየቃችሁ መርከቢቱ ላይ ተኝቶ የነበረ የማዕበልና የወጀብ ፈጣሪ ነው። ስለዚህ መርከቢቱ ላይ ተኝቶ የነበረ የማዕበልና ወጀብ ፈጣሪ ስለሆነ ማዕበልና ወጀቡ ያመለኩ ያለው ማን ነው? የሰራዊት ጌታ እግዚአብሔር ነው። አገልግሎት ላይ ግን ሆኖ የታየው የጥፋት መንገድ ሆኖ ታየው። የብዙ ሰዎች እናንተ ውስጥ ያለው እግዚአብሔር ጸጋ ከፍ ለማድረግ ብሎ ወጀብ ይዞ ሲመጣ ሊጠፋ ረብላችሁ የምታወራችሁ ሰዎች ዛሬ እንድትመለሱ። ማበሉ እናንተ እንድትጠፉ አይደለም። ማበሉ ማበልን ወጀብም የፈጠረ አምላክ በመርከቢቱ ውስጥ ነበር። ማበሉ እየዘመሩ ነው። ወጀቦቹም እየዘመሩ ነው። ቅዱስ ቅዱስ እያሉ ነው። ለማን ነው? ለክርስቶስ። አገልግሎት ደግሞ ለማን እንዳገለገሉ ማበሎቹ ውስጥ ገብተናል። ኦሬዲ ልንሰምጥ ነው ብሎም ነው ማወሩ። የብዙ ሰዎች በእናንተ ላለው ክብር ስራ ሲጀምር አንተ ወደ መከራ ነው የሚያሳየው። አጋንንት ዛሬ ከዛ ማንደር ትለያል። አሜን። መርከብቱ ውስጥ ከገቡ በኋላ ኮኖ ወጀብ ተነሳ። እቺ መርከብቱ ላይ ወጀብ ተነስተው አቅም። ይሄ መርከብቱ ሹፌሩ በጣም ኃይለኛ ሰው ነው። መርከብቱ ሹፌር ደካማ ሆኖ አይደለም። መርከብቱ ላይ ወጀብም ማባልም ተነስተው አቅም። መርከብቱ ላይ ወጀብም ማባል የተነሳ የመጀመሪያ ጊዜ ኢየሱስ መርከብቱ ላይ ከወጣ በኋላ ተኝቷል። ወጀቦችና ማዕበሉ ግን ተሰብስቦ ቅዱስ እግዚአብሔር ሆይ የሚችሉበት ምላሱ ያወሩ ነው። አገልግሎቹ ግን ወጀብ ለምን እንደተነሳ አቅም ልንሞት ነው ብለው አሰቡ። የብዙ ሰዎች ችግር እናንተ ጋር የመጣው ቻሌንጅ እናንተ እንድትሞቱ ሳይሆን እናንተ የማሻገር መንገድ ነው። አሜን። ማሩ ሲታ ባካየ ኢየሱስሙት። እናንተ ውስጥ ያላችሁ ፋይናንሻል ቻሌንጅ፣ እናንተ ያላችሁ ችግር መንገድ፣ እናንተ ያላችሁ ግራ መጋባት እግዚአብሔር ምስክሬ እንድትወርቃችሁ አይደለም። አሜን። እርግጠኛ ነኝ የእናንተ የመጨረሻ የእናንተ የምትወጡበት መንገድ ነው። አሜን። ቀንጭ ከፈርጉና ወጀብም ማባሎችን በሉት። ጉዳት ሊያደርስ ሳይሆን የሰራዊት ጌታ እግዚአብሔር ልዘመሩ ነው በሉት። ምን ይያሉ? ቅዱስ ቅዱስ ይያሉ። በምንድነው? በሚችለው ቋንቋ። ማባል ስንደሳ የሚሰምጥ ይመስላል። ወጀብ ስንደሳ የሚሰምጥ ይመስላል። አይደለም። መርከብቱ ውስጥ ያለው ሰማይና ምድር የፈጠረ ማባልና ወጀብ የፈጠረ የሰራዊት ጌታ እግዚአብሔር ነው። አሜን። መርከብቱ እንዴት ነው ማባል ወጀብ የማይነሳ? በላዩ ላይ አለው ከባዱ ነው። እንደኛ ወጋ በለ ተወቅቷል ወይ በለ ምጥራጥራ መልአክ እንዳይመስል እሱኮ ይሁን ካለ ሆነ። ስለዚህ ማባል እንዴት አይሰማም? እጂ ተራራ አለኩ ተነስና ወደ ባሪ ማዶ ይድብትላጁ እምነት ብኖራጁ
ይሄዳል ከለላጁ ግን ተራራ ተራራ ነው ስለዚህ ያታጁን ተራራ ማዘዝ የሚችል አምላክ እኮ ነው መርከብቱ ውስጥ ያለው ተራራው ተነስ ቢሎ ማዘዝ የሚችል የእግዚአብሔር ቃል የሚናገረው በሙሴ ምንድነው አለው የእግዚአብሔር ኃይል በተራራው ላይ መጣላል ተራራ ምን ሆነ መናወጥ ምን ሆነ ጀም ተራራ እኮ ነው ሰምታል ተራራ ተራራ ደግሞ እንዴ ተራራ ብሎ የእግዚአብሔር ኃይል ወደ ምን መጣ ወደ ተራራይቱ መጣና ተራራው ምን ሆነ ጀመረ መናወጥ ጀመረው ምን ማለት ነው መንቀሳቀስና ያው መንቀሳቀስ ጀመረ ሊወርቅ ማለት ምንድነው ተራራ አንተ ሲቴር ተራራ ጌታ ሲቴር ግን እንቀሳቀሳል ዛሬ በእናንተ ላይ የሆነው ተራራ ተንቀሳቅሷል በጌታ በኢየሱስም የኑሮ ተራራ የአገልግሎት ተራራ የቅባት ተራራ የቢዝነስ ተራራ ዛሬ እግሩ በኢየሱስም ከጥም ያለው መንቀሳቀስ ይጀምር ከለታቱ ባንዱ እሱ ከደቀ መዘሙርቶች ጋር ወደ ታንኳይቱ ገብቶ ወደ ባህር ማዶን ሻገር አላቸው ሲሄዱም ደሞ አንቀላፉ አውሎ ንፋስም በባህሩ ላይ ወረደ ወሃው ታንኳይቱ ሊሞላ ነበር ይጨነቁም ነበር ቀርቦንም አቤቱ አቤቱ ጠፋን እያሉ አስነሱ እርሱም ነክቶ ንፋሱና የውሃው ማባል ገጸጻላቸው ተው ጻጥታም ሆነ እርሱ እምነታችሁ የት ነው አላቸው ይሄ ጥያቄ ነው የእምነት ጅማሬና ፍጻሜ አብሮ ነው ያለው እነሱ ግን ይረበሻሉ ማሩሲታ ባካይ ዛሬ በድምስሙት ለዘመናት አንተ ላይ ሰይጣንና ሰው የጫነ ፍላሽ ገለበጥኩት አሜን የእምነት ጅማሬና ፍጻሜ አብሮ ያለው እነሱ ግርግራ ይጋባሉ ጠየቀኮ እምነታችሁ ወዴት ነው ያለ ያለ ይታየኛል የምትላችሁ ምንድነው የምታያችሁ እናንተ ያለ ወጋ የምትላችሁ እዛ በሰላም የነብራችሁ ጊዜ አሁን ለምንድነው ማውጋት ያልቻላችሁ ምንድነው እምነታችሁ አለኮ እምነታችሁ እኮ ግራ ስለአጋባ ነው በዚህ ከረበት ለብሶ ካልሰብኩላል በዚህ አጋንንት አስጣሎላል በዚህ ደግሞ አፍላፊት ላይ እኮ አጋንንት አይቆምምላል በዚህ ደግሞ ማበሎችና ወጀቦቹ ለዝጋብር መዘመር ሲጀምሩ ይፈራሉ የብዙ ሰዎች ችግር እናንተ ሊበላ አይደለም ወይ ደግሞ እናንተ ሊያስቆማችሁ አይደለም ችግሩ ምን እንደሆነ ለይታችሁ ማወቅ ያንተ ፋንታ ነው አንተ ላይ የሆነ ወጀብ ሲነሳ ወጀቡ አንተ ስላልቻለ ነው ስላልቻለ ብቻ ነው አንተ እየተራመድክ ያለው የተራመድክበት መንገድ ላይ ችግር ቢፈጠር ችግሩ አንተ ስላልቻለ ነው እንጂ ችግሩ ውስጥ ሰምጠህ ልትቀር አይደለም መርከብቱ ኢየሱስ መሸከም አልቻለም ኢየሱስ ብቻ አይደለም አገልግሎቹ መሸከም አልቻለም እቺ መርከብቱ እኮ ብዙ ሰው መሸከም ማይሸከም ሰው ይልቆ ተውና በሬ የሚሸከም ሰው ተውና በሬ የሚሸከም መርከብ ኢየሱስ ግን መሸከም አልቻለም ለምንድን ነው መሸከም ያልቻለ ብላችሁ ከጠየቃችሁ በነሱ ላይ ያለው ግሎሩ መርከብቱ አይደለም ምንጩ ነው ማመልክ የጀመረው መርከብቱ አይደለም ወንዙ ማመልክ ጀመረ መርከብቱ አይደለም ንፋሱ ማመልክ ጀመረ እነሱ ልንጠፋ ይያል አይደለም ይያሉ ነው እነሱ ግን ሊጠፉ አይደለም መርከብቱ አይደለም ወሃው ማበሎቹ ምን ያኖ ቅዱስ እግዚአብሔር ሆይ ዌልካም ቱ ዛሬ በጌታ በኢየሱስም ዌልካም ቱ ተብለ ወደ ከፍታ ትወጣለህ ማባል እነሱ እንዲሞቱ ምክንያት አይደለም ማባሉ አይደለም የነሱ ላለው ግሎሪ ከባድ ነው የብዙ ሰዎች እኮ ችግር የሚነሳ ችግር አይደለም አንቺ ላለው ክብር ስለበዛ ነው እግዚአብሔር ምስክሬ ነው ቆፈራሽ ሲዘጋ ግራንዳ ትገቡ ድገምና ቆፈር እግዚአብሔር ምስክሬ ነው ሰው ማይዘጋ ሰይጣንም ማይዘጋ ፍርድ ቤትም ማይዘጋ ምንጭ ከፈታል እዮ ነገር ግን ዝም ብሎ ቆፈር እንጂ አልትቆም ብለ ንግሩት ኢየሱስ ያድናል እና የብዙ ሰዎች ላይፋችሁ እዮ ሲሙ ስራም ጀምራችሁ ካንስል ሲደረግ አገልግሎት ጀምራችሁ ካንስል ሲደረግ ቢዝነስ ጀምራችሁ ሲዘጋችሁ አገልግሎት ጀምራችሁ ክሎስ ሲደረግላችሁ እንዳትቆም ቀጥል
ኤዎስማ መጨረሻ ላይ ሰይጣንም ፍታበርም የሚባል ፍርድ ቤትም የሚባል መንግስትም የሚባል ጦንቃይም የሚባል ወረኛም የሚባል ጎረቤታችሁ ላይ አለው አንቺ የሚቀና አንተ የሚቀና የማይዘጋ ምንጭ ከፍታል ዝጋብ ማያራዛታ ባካያ እዝጋብሔር ምስክሬ ነው። ዛሬ አንድ ነገር ይሆናል። እዝጋብሔር የሰው እጅ ያልነበረ በረከት ይሰጣችኋል። ድገሙና የሰው እጅ ያልነበረ ክብር በሉት። የሰው እጅ ያልነበረ ከፍታ በሉት። የሰራሁት ጌታ እዝጋብሔር ይስጠኛል። ሄይ ተፈጸመ በኢየሱስ ስም። እና ማባልና ወጀብ ላይ ማባልና ወጀብ ይላችሁ ጉነጋር ግና እስከ ዛሬ ድረስ አንተ ያስፈራራ ማባልና ወጀብ ስለበዛ ሳይሆን አንተ ለክብር ስለበዛ ነው ብሎት ጌታ ምስክሬ ነው። አንተ ስትወጣ የሰይጣን ቤት እንደምታቃጠል ጅኒ ያውቃቸዋል። መንገድ የምዘጋ የችግሩ ምክንያት አይደለም አንተ ላይ የእግዚአብሔር ክብር ስላለ ነው። ደግሞን አንድ ጊዜ አሜን በሉት። አሜን። ይኸው ስሙት። እናንተ ላይ መንገዱ ሲዘጋ፣ እናንተ ላይ ባሩ ሲዘጋ፣ አንተ እንዳትወጣ ሲከለከላችሁ አንተና አንቺ ላይ ችግር ስላለ አይደለም። አንተ ስትወጣ የብዙ ጅኒ ቤት ይቃጠላል። አሜን። የጨለማ ቤቶች ይፈርሳል። አጋንንት ከዘመናት በፊት ያውቃል። አንተ ላይ መንገድ የሚዘጋው አንተ ስለፈራ ነው። ኢየሱስ ያድናል። አሜን። እስማ የሚፈራ አገር ላይ ቆለ የትኛ አገር ጦር ይዞም ለማዋጋት አይደለም። ለአሁን አሜሪካ እንደገለ ጥቃት ቢትፈጠር አሜሪካ ሄዶ የሚዋጋ ጀግና አይኖርም። መንግስት ማጀመሪያ ድርድር ይላል። ድርድር መንግስት ይላል። እንዴ ለምን አትሞክሪም? ስማ አሁን አሜሪካ የሆነ ጥቃት አሁን ኢትዮጵያ ውስጥ ቢታደርግ አሜሪካ ኢትዮጵያ መንግስት ቢትግ ብሎ ክላሽ ይዞ እንዋጋል። ማጀመሪያ ድርድር አፍሪካ ህብረት የድርድር ፕሮግራም አስፈልጋል። አረ አረ ይጋቤ ዘይት እነሱ እኮ የማይታይ ጀት አሉ። ጦር ጀት ማይታይ እንብሎ ስማ ታቃቸዋል። እንደዚህ ተታቸው ምንድነው አሁን እቺ ነገር ምንድላት? ኖ አኔ ከኛ ሆነ እቺ ጤላው ጤላ የኔ ጤላ ነው። መጥቶ ኳላ አውሮፕላን ይወጋባል። በቃ እነሱ ጋባን ናቸው። ስማ ሰውየው ጌታ ዝም ብለው አሜሪካ አንድ ሀገር ከጥቃት ከደረሰ በኋላ ብድግ ብሎ እንወጋ ምን ሰጀግና አለ የለ። ለምንድነው አሜሪካ ይሄ ነገር ያደረገችው? መጀመሪያ በድርድር በአፍሪካ ህብረትና አውሮፓ ህብረት ተነጋግሮ ጉዳዩ የሚፈታበት ጉዳይ ከዚህ ደግሞ አምባሳደር ከዛም ጉዳይ ውጭ ጉዳይ ሚኒስትር ከዛም በኋላ የሰላም አምባሳደር ድርድር ቤተ መንግስት ላይ ሲሳባ ለምን አይተካከስም? ለምን እንደው ሲሙት ሰይጣን እኔ ብሉት እናንተ ላይ እኔ ብሉት ችግር ላመጣ ብሎ እኔ ብሉት አንተ ችግሪ ውስጥ የከተተ ስለሚፈራ ነው። አሜን። እግዚአብሔር ምስክሬ ነው። አሜን በል። አሜን። ኢየሱስ አንተ እኮ የምታስፈራ ሰው ነህ። ኢየሱስማ አንተ የምታስፈራው ሰው ነህ። ግን አንተ ራስህ የማታቅ ሰውዬ ነህ። ደሞ የመጨረሻ ራሳችሁ የማታቃችሁ ግን የምታስፈራችሁ ሰዎች ናችሁ። ኢየሱስ ሰው አይደለም እናንተ የምታስፈራችሁ አጋንንት። ኢየሱስማ አጋንንት አንተ የዛሬ አይደለም አንተ ሳትወለድ በእናተ ማጻን ውስጥ ይያለው በእናንተ ልብ ውስጥ ያለው አጋንንት እናንተ ያውቃል። አሜን። ይኸው ስሙት። ልክ አንተ ስትወለድ ጀምሮ ምን እንደምታፈጥር ያውቃል። ባር የሚዘጋው ይኸው ስሙ ባር ምስለም ሲዘጋ አሸነፈው አይደለም ፈርቶ ነው። አሜን። በኢየሱስ የእናንተ በር ከፈቱ። አሜን። ወነከነከርግና አሁን ባሮች አዛል ብሎት ይከፈታል ብሎት ብዙ ሰዎች እጅ ላይ ቁልፍ ይዛችሁ ቁልፍ የምትፈልጉ አሉ። የብዙ ሰዎች ላይፋችሁ እጅ ላይ ምን ይዛችሁ ቁልፍ ይዛችሁ ግን ቁልፍ የምትፈልጉ
ሰይጣን በሮቼ ነው ዘጋው ሰይጣን ህይወቴ ነው ዘጋው ሰይጣን አገልግሎቴ ነው ዘጋው ሰይጣን ፋይናንሻል ነው ዘጋው ሰይጣን ቤተሰቦቼ ነው ዘጋው አይዘጋም እኮ አንተ ለምን ዘጋትላለህ እራሳችሁ ቅና እየሰጣችሁ እራሳችሁ እየፈረማችሁ እራሳችሁ እያፈረሳችሁ እራሳችሁ ደግሞ እያሳደሳችሁ የኖራችሁ ሰዎች በጌታ በኢየሱስም ስልጣን ሰይጣን አንተ ይፈራል አሜን ምን አለበት አሜን በል አሜን ወጀብ እንድትሰምጣችሁ አይደለም ማበሎቹ እናንተ እንድትሰምጡ አይደለም ቻሌንጁ አንተ እንድትሰምጥ አይደለም እነቱ ላንተ ነግራለሁ የተነሳበት ወጀብ የተነሳበት ማበል ያውስማ አንድ ስትራመድ ድብደባ የበዛው አንድ ስትላችሁ ድብደባ የበዛች ሰዎች ለመውጣት ብላችሁ ታቀዳችሁ እቅዳችሁ አይሳካም ሰዎች እግዚአብሔር ምስክሬ ነው እው ቆይ እናንተ ለነገር ነው ያው እያቀዳችሁ እቅዳችሁ የሚፈርስ ሰዎች ያው ስማ የእግዚአብሔር እጅ በእናንተ ላይ አሜን እግዚአብሔር ምስክሬ ነው አሜን ለምን በል ኤው አንተ ላይ ያለው ነገር አንተም አታቅምኩ ግን አጅረ ያውቃል ኤው ስማ እግዚአብሔር ምስክር ነው አንተ ላይ ያለው ነገር አንተ ባታቅምካ ሰይጣን ግን ያውቃል ስለዚህ ባለው አቅም ሁሉ ይጠቀማል አንተ ነው ባለው አቅም ሁሉ አባቲም ይጥራል እናቲም ይጥራል ልጅም ይጥራል አጎቲም ይጥራል አርባ ምንጭ ያለው ይጥራል ከዛ ኬንያ ያለው ይጥራል ኮንጎ ያለው ይጥራል አሜሪካ ያለው ይጥራል ኤዥያ ያለው ይጥራል አይቀርም አጋን ሰብሰብርኩ በቃ ከዚ ነገር ካለፈች ከዚ እቺ አጥር ከሰበረች በቃ አለቀልኝ ዘር ማንዘራች ስለምትጨርስ እቺ አጥር እነና የሷ የመጨረሻ ነው ዘራ እዝጋብየር ምዝክሬ ሰብሬ ተገባል ሄይ ደግሞ እንዳልክ ሰበርኩ በሉት ሃሌሉያ አሜን ደግሞ እና ሰብራ ከባል በሉት ሪማይንድ ጀግሩ ውስጥ አይደለም እናንተ ያላችሁ የናንተ ጉዳይ 5 ዓመት ተቆጠረ 20 ዓመት ተቆጠረ 15 ዓመት ተቆጠረ 30 ዓመት ተቆጠረ 2 ዓመት ተቆጠረ 3 ዓመት ተቆጠረ 2 ወር የቆጠረ የዘገያችሁ የዘገያችሁ እንደውም የሚያወራ ስለዘገያችሁ ምክንያት ነው እውስማ አንተ ላለው የከበደ ነገር እኮ አንተ አታቅም ምን ከብዶኛል እኮ አትልም አንተ ላይ ምን ግን እንዳለው አጋንንት ግን ያውቃል በድም ነው እው ሲትፈጠር አንተ ክርስቶስ እኮ ልክ ሲወለድ ሄሮድስ ተጨነቀ ጠፋበት ለምን ጠፋ ሄሮድስ እኮ ህፃኑ የት እንዳለ ንገሩኛል 70 ሰገሎች ሄዶ ሰግዶ ሲመጡ አየከና እናንተም እንደሰገዳችሁ ሰምቻለሁ አለ ህፃኑ ያለበት ቦታ ነገሩ እኔ መሄጄ ምን ሆናለሁ ግን እንደዛ ነው እሱ እኮ እኔ ሄጄ ምን አርጋለሁ ይገላለሁ ነው ህፃኑ ኢየሱስ የተወለደበት ቦታ ላይ እሱ የተወለደው ሌላ ቦታ ነው ሄሮድስ ግን አልጋ ለመተኛት አልቻለም ወደዚህ ሙቀት ወደዛ ሙቀት አንድ ማታ ዛሬ ተወልዶ ዛሬ ቁጭ ብለህ ታድራለህ ሰውዬው ስንት አመት ሁሉ አገር መርተ ለምንድነው ብላጆ ከተያቃቹ ሄሮድስ የሚመረው መንፈስ ክርስቶስ ማን እንደሆነ ያውቃል አሜን አንም አይደለም አማራጆ ሄሮድስ ብዙ አመታት የተመረው የነበረው ስፕሪቱ ልክ ክርስቶስ ወለድ ክርስቶስ ምን እንደሆነ ያውቃል ኦሬዲ የመጨረሻችን ዘመን ስለሆነ ከቻለ በእግራችን ብንችል በክላሽ ባንችልም በለው ባንችልም 33 አመት ሙሉ እው 30 አመት ኖሮ 3 አመት አገልግሎ ኢየሱስ ከጫፍ እስከ ጫፍ የክርስቶስ ወንጌል ከጫፍ እስከ ጫፍ ያደረገበት ወንጌሉ ወደ ኔሽን ያደረሰበት ህይወት ያስደነገጠ የተወለደበት አንድ ቀን ተወልዶ ያደረበት ቀን ነው አሜን ስንት ቀን ተወልዶ አንድ ቀን ዛሬው ተወለደ ዛሬ ሲወለድ ሄሮድስ አልተኛ እግዚአብሔር ይመስክረ ቆይ
ጭብሎ አድረ ለቅጧት 70 ሰግሎቹ ሊሰግዱ ሄዱት ኮክቦቹ ያዩ ጠርቃ ያዩ ሄዱና ሰግዱት ፈልጉ ሲሰግዱ ኢንፎርሜሽን ጠየቀ ሄዳችሁ የሰግዳችሁ የዳውት ከተማ ላይ ተወለደ መዳንም የሆነ ክርስቶስ ተወልዷል የሚል ሰምቼ ነበር አው ሄዳችሁ ሰግዳችኋል አው መንፈሱ ከነገረ እነሱ ደባሉ ሰግዳችኋል አው እኔም ሄጄ ልሰግድ የት እንደሆነ ሄዱና ሲገዱና ለኔም ንገሩ ከዛ የዝጋቤ መልአክ መጣና ለዮሴፍ ዮሴፍ እዛኑ ለገለኖ ከዚህ ከተማ ተጣል እንጂል እንጂል ከነዚህ ያናል ሰው እንጂል ዛሬ እግሪ ይው እግሪ በየት ይባል ማያራ ሴታ ባካያ የብዙ ሰዎች ተኝቶ የነበረ መላእክቶቹ አንቀሳቀስኩት ድገሙና እንደ ተንቀሳቀሰ ብሎት በዘወ ክርስቶስ ጋር ያለው እንጂል ኢየሱስ የተወለደ አንድ ማታ ነው ያንድ ቀን ልጅ ነው ስንት ቀን ያንድ ቀን ልጅ ሚጠብቁ ግን መልአክ የረበለው ዛሬ ያንድ ቀን እኮ ያ በዘወ ያንድ ቀን አንድ ወር አይደለም ያንድ ቀን ልጅ ነው ዛሬ ተወልዶ ጠዋት መጣና መልአኩ ለዮሴፍ ዮሴፍ ቶሎ ልጅ አወጣና አስገባል በዚህ በዚህ ዳለ ዮሴፍ ማርያም ተሸከሞ ኢየሱስ ልጅ ኢየሱስ መልአክ ነግሯል ቻው ለግ ጦራቹ ፈረስ ይዞ ምን ሲዞ ስምታ ቦታ ሆና ነው የተሻገሩ ማታ ነው ጣላት የሚመጣው ዛሬ ነው ኮነካር ግን አልመሸም ወይ ብሎ ነገሩት ዛሬ ጣላታቹ ላይ እንደዚህ በየነገራለ ነገር ግን አልመሸም ወይ ብሎት በዘወይ እኮ ከሄደ በኋላ ቆረበጡት መልአክ ምን አደረገው ክርስቶስ ከሄደ በኋላ ሰውየው ቦታ እንዲያ ያደረገው ደፈረስ በሩጫ በታጥቆ ሲመጡ የለ ወለት ገባ አይታወቅም ማኑ ያሰወረ መልአክ አሰወረው አሜን እስማ የብዙ ሰዎች ነገራችሁ ጣላት ከቀበረበት ቦታ መልአክ አስወጥቶ በእናንተ እጅ ላይ ይሰጣችኋል ጋብሪ ምስክሬ ነው ጣላት ከቀበረ ሁኔታ ከቀበለበት ቦታ ነገራችሁ ወጥቶ ወደናንተ እጅ ይገባል አሜን ያመናችሁ አሜን በሉት አሜን ኢየሱስ ያድናል አሜን ግን ጣላት አንተ ላይ በር የሚዘጋው ደግሜ የሚነገረው ስለፈራ ነው አሜን ጻፉላችሁ ይኸው ይሁን የሚነገረው እግዚአብሔር ምስክሬ ነው ይኸው ጌታ ምስክሬ ነው የብዙ ሰዎች በር ከፈታለ አንተ ግን ጸልየ ይዘጋለ ለምን ጎኑ ተከፍቶ ለምን አንቺ ተዘጋ የተከፈተ ባሩ ነገ እንደሚቀበል ያውቃል ያንተ ከተከፈተ ለዘላለም እንደማይቀበል ያውቃል ሰማ አንድ ነገር ልደገም አንድ ቀን ወደ ዳንኤል መጡና ዳንኤል አንድ ካምፓኒ ላይ ሐለቃ ነው መጡና አሁን ዳንኤል እንደምታይ አሁን አልሰግድም ለአንተ ተብሏልና በነገሩና እንደዚህ ማለት ነው እኛ አሁን ተቀጫዋል አለ ዳንኤል ምናቀዋል ዳንኤል የምንችለው በአምላኩ ስንመጣ ብቻ ይዋል ሲወያዩ ሲሳባ ላይ የሲሳባ መጨረሻ ምን ብሎ ነውሩ ዳንኤል መናገር የምንችለው በአንድ ነው አለ በምንድን ነው በአምላኩ ስንመጣ ብቻ ከዛ ወጭ በወንጀል ብንሄድ ተቀባያለን ንጉስ ፍት ላይ በአመጻ ብንሄድ ተቀባያለው አሁን ዳንኤል ምናሸነፈው ዳንኤልም ቁጭ ምናደርገው በምንድን ነው በአምላኩ ስንመጣ ብቻ ነው እንደዚህ ብሎ እነሱ ሲናገል መላእክቶቹ ገቡ ወደ አንበሳ ለከ እቺ በዛው ለዳንኤል አንበሳ በግ ሆኖ የወረወረበት ጊዜ አይደለም ለከ መጀመሪያ አሳቦች ሰዎች ሲጀምሩ አንበሳ በግ ሆኗል ነገራቹ የተሰራኮ አንተ አስበ የሄርክበት ጊዜ አይደለም እዛ አንበሳ ኦሬዲ ምን ሆነ ትራስና ስፕሪንግ አልጋ ሆኗልና ልክ አሰቡና አሁን ትዛዛ ወጡ አይሰግድም ካለ በኋላ ያዙና ወደ አንበሶቹ አፍ ውስጥ ምን አሉ ጣሉላል ከዛ አንበሶቹ ያዘን ጻጣሉት ጻጣሉት በዛ ወይ ዳንኤል የሚያመልኩ አምላክ እኮ አንበሳ የፈጠረ አምላክ ነው ልክ ዳንኤል ሲመጣ ድብል አንበሳ መጣ ብሎ አንበሶቹ ጎደኞ የጎደኛ መጣ ብሎ ቁጭ አለ ዳንኤል ግን አንበሳውን ሶቁን አንበሳ ግን ጌታ መስከረ የተኙ ዘበ ጉርጋዳ ውስጥ ሌላ አንበሳ መጣ ብሎ ነው የሚበላ ነገር መጣ ራሱ አላለም
ሽታቹ አንድ ንፋሱ አንድ ነጋ ነጋ ሲያረጉም ሳውነቱም እንዳለ አንድ ጻግሩም አንድ ሰው እኮ ነው ዳንኤል አምባሳ አይደለም ሰው ነው አምባሳ ግን በቃቸው ጎደኛ ታቃቸው አብሮ ትላንት ነበረው ጎደኛ ብለው አጋንንት ዳንኤል በሚኒም ስለማናቅ በአምላክ ግን ከመጣ እናውቃለን አሉ ዳንኤል ምናሸነፈው በወንጀል ቢነድ አንሸነፍም በወሬ ቢነድ አንሸነፍም በንጉስ ፊት ተቀበያለ ዳንኤል ምናሸነፈው አሉ በአምላኩ ስንዴድ ብቻ ነው ዳንኤል ላይ ኃይል የሚናገኘው ይሄ የሰይጣን አርክቴክቸር ነው ሰይጣን ያወጣ አርክ ጉዳይ ነው ግን አምባሳ ፍደ ዳንኤል ከአምባሳ ጉርጋሮ ከተጣለ በኋላ ንጉሱ ቤት ውስጥ እንዴት ይልተኛ የዳንኤል መላእክቶቹ ቤት ሙሉ ቁንጭ አደረጉት በአፋሮ ሞት ታፊ ይችላል ታሾ ታፊ ወጋው ምንድን ባለው ሰው ምበላ ቁንጫ ያስም አይ በዛን ቀን ደሞ ዞር አደረገና መላእክቶቹ ዱላ ይዞ የሚመጡት ይቶ ቁንጫ መላእክ ሞል ጀመሩ እንዴት ልክ ድጉስተኛ በዚህ ወጋል ትላንተኝቶ የተነሳ አልጋ ከሆነ ዛሬ ማተኛት ያከለከለው ቤት ሙሉ ቁንጫ በቁንጫ ንጉሱ ግራ ገባ ቁጭ ብሎ ኢሳት ሰውነት ሁሉ ኢሳት ወይኔ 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 ከዛም በኋላ ለክል ጧት ይሮጥ ወደ አምባሳ አፍ ጉርጓድ ጋር ሄደ ከዛ ዳንኤል አቤት ዳንኤል አድራል አለ እኔ ማመልኮ አምላክ አለ መላእክቶቹ ሊኮል የአምባሳ አፍ ምን አርጎ ዘክቷል በዛው እኮ ዳንኤል በአምባሳ ጉርጋሪ ውስጥ ሆነ እኮ ንጉሰ ሆይ ሺህ አመት ንገሳለው አንተ የመሰርክበት የተሰጠበት ብድር አይመለስም ማለት የኔ አምላክ ግን ምንድነው ቸር ነው አሜን እርሳስ አምባሳ ጉርጋሪ ውስጥ ሆኖ ሺህ አመት ንገስ የሚል ጀግና ምንድነው ብሎ ልክ ሲያዩ ዳንኤል አለ ዳንኤል በመኖሩን ንጉሱ አላመነም ተራጠረና ንጉሱ ሆይ አለ ሺህ አመት ንገሳል እኔ የሚያመልኩ አምላክ አለ መላእክቶቹ አለ ምን አለ ምን ልኮ በዛው ወይ ለእናንተ መላእክ እንደሚላክ የሚተመሶ መላእክቶቹ ምን አርጎ ልኮዋል አምባሳዎቹ ምን አርገዋል ዘግቷል በሰላም አደረባ ንጉሱ ናውጣል ናውጣ ሲሉ ዳንኤል ቁጭ ብለ ዳንኤል የጣላችሁ ሰዎች ሜቢ አምባሳ ሞኝ ሆኖ ይችላል እናንተም ካልበላ ዳንኤል ላይ ሌላ ፍርድ ስለሚፈረድ አሁን አታቻል ንጉሱ ውጣ ያለኮ ሌላ ገብቶ ካልተበላ ዳንኤል ሌላ ፍርድ ሊፈረድበት ወይ ቸሩ መድኃኒዓለም የተኛ ዝም ብሎ አይደለም እኮ የብዙ ሰዎች ነገሩ ዛሬ ይወጣል አሜን በዛ ወይ ስማ እግዚአብሔር ምስክሬ ነው ዳንኤል ንጉሱና አውጣ ያለውኮ ሌላ ሰው ከተወረወሩ በኋላ ካልተበሉ ለዳንኤል ሌላ ህግ ይታዛል ወይ ሌላ ኢሳት ሆን ይችላል ማውገር ሆን ይችላል ወይ ደግሞ መሰቀል ሆን ይችላል ሌላ ህግ ነው ሌሎቹ ነው አሉ ተሰበሰበ ልጅ ያሳይቀር ትልቅ ትንሽ አይወረወራችሁ ሁሉ ለማወረወር ፕሮግራም ያወጣችሁ ሁሉ ተሰብስበዋል እያንዳንዳችሁ ሊወረወራችኋል አንዱ ይብድግ ያርጎ አንዱ ሲወረወር አንበሳ ወይኔ ቁርስ ጊዜ ነው ላፒ ሲወረወር ወይኔ እሄ የሚሳኖ ሲያምል ላቢ ሲወረወር እቺማ ለኢራት ነው ላቢ ሰባበራቸው ምን አርገው ሰባበራው አንተ የነካ ጣላት ልበላ ነው ደገሙና ጣላቶቼ እኔ የነኩ ሊገሉኝ ሳይሆን ለኔ ጥብስ ሊሆኑ ነው ነገሩት እዝጋቤ ቸር አይደለም ከአምባሳ ጋር አሳድሮ ጠዋት ሲመጡ አዛጁ መቶ አለቃሽ ያለቃ ሳይቀር አምባሳ ቁርሴ ያለ ሚሳ ያለው ጌታ መስከረ እቺ ይሄ ትንሽ ወፍራለ ወፍራ መስሎና ጮማ ነው እራት ነው ጌታ አምባሳ ቀጫል እንደዛ አርጎ ሰባብራቾ ነው ብሎ ምን አርጎ ሰባብራቾ የራቢ አምባሳ ሞሪንግ ቆን ጠዋት ነው
سيما ريبوال سويو سو امباساتو ريبوال سيمو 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 انانتكو انجيل علاچو امين انانت قال الملاك بييسوس انقساقسكو امين ዳንኤልኮ መልአክ እንዳለው ያውቃል በአምባሳ አፍ ውስጥኮ ያስተረፈው እግዚአብሔር መልአክ ሊቆአል እኮ መልአክ ነው ላክ ያለው የማመልኩ አምላክ መልአክቶቹም ሊቆአል እንጂል ሊቆ የአምባሳ አፍም ዘጋል የብዙ ሰዎችኮ ችግሪ በእናንተ ላይ የበዛባችሁ ጉዳይ ችግሪ አንተ ይዞ ሊሄድ ሳይሆን አንቺ በዚህ እንዳትልፍ የተባለብሽ ጉዳይ ምክንያት አለሽ አንተ ጋር አለ ሰውዬው ሀፍታም ሆኖ የተላየ ፎቅ እየሰራ የተላየ መኪና እየገዛ የተላየ አዚህ አዲስ አበባ ሌላ ሚስት አሜሪካ ሌላ ሚስት አውሮፓ ሌላ ሚስት ጀርመን ሌላ ሚስት አስትራሊያ ሌላ ሚስት የጎበኘ ቤት አገር ሁሉ ሚስት ያስቀመጠው እሱ ግን ብር አለ እሱ ማን ያገለገለ ነው ብላችሁ ከጠየቃችሁ ዲሞን ነው ስለዚህ ዲሞን በሱ ላይ ባራ ይዘጋ ላንቺ ባር ከተከፈተ ምን እንደምትሆንኮ 100% ዲሞን ያውቀሻል ክርክሩኮ እናንተ ምን እንደሆነኮ አልገባችሁ ጸለያችሁ ሲዘጋ ሮጣችሁ ስትቆሙ ተምርከካችሁ ጥሎ ሳይመለስ ሲቀር ለምን ዲኖ ብላችሁ አትበሳጩ ሰይጣን ይፈራችኋል አሜን ለዛ ነው አሜን ነው ለዛ ነው ጎን ካርግና ሰይጣን ይፈራኛል ብሎት አንተ አሁን ዛሬ በር ቢከፈት የሲንት ደሃ እንደምታገዝ የሲንት ቤት እንድትሰራ የሲንት ሰዎች እናት አባት እንደምትሆን ሰይጣን ያውቃል እዮስማ ለዲሞን ክብር ሳይሆን ለእግዚአብሔር ክብር እንደምትቆም አጋንንት ያውቃል በር የሚዘጋ ለዛ ነው በዛው እኮ እናንተ እኮ ሲዋጉ ዛሬ ሁሉ ይሰባሰባል ለአንድ ሰው እኮ ነው ዛሬ የሚሰባሰበው ለአንድ ሰው እዝጋቤ ምስክረ ለአንድ ሰው ሆኖ ወለተ ቆማ ወራ አሜሪካ ያለው ዘሪ አይቀርም አውሮፓ ያለ የማይቀርም አጋንንት አሜሪካ ያለ አጋንንት የሚመጣባል አንተ ብለኩ ይመጣል ይዘጋባል ሐቂም ያለው የሌለ ሐቂም ተጠቅሞ ያንቺ በር ይዘጋል ለምን ይዘጋል አትበሉ በላቹ ለያለው ክብር ስለማታቃቸው ነው ለምን ሌላ ሰው ለባር አይዘጋም አሁን ይዱና ይወተላ ይቦታ ላይ ለምን አይዘጋም አንተ ሱ ከፍተ ለምን አንተ ሱ ከመከሰሩ ነት ክለብ ኮይ ከፍተ ሰውየው ዛሬ ከፍቶ ነገ ቢሊነር ይሆናል ዛሬ ከፍቶ ነምበር 1 ነምበር 2 ነምበር 3 ብራንች ከፍታል አንተ ለምን ድረ ሱቅ የሚከሰሩ አንተ ትርፍ ካገኘ ማን እንደምታቃጠል ኮ ያውቃል እናንተ ለምን ተስማምታችሁ አትዱ ባር ከከፈተ አንተ ባር ከከፈተ ባለ ምን እንደምትሆን ያውቃል እራሴ ማውቃለበት ስትዋጋ ውጋቹ አስተካከሉ እዝጋብር ረስቶኛል አትበል እዝጋብር አንተ ይወዳል አሜን ይችላል ከደ ወደ ትንቢት ከባቸው ይገባሉ በደም ሲሙት እዝጋብር ረስቶኛል ረስቶኛል ባር የዘጋው ለዛ ነው ቤቴ ማይፈወስ ለዛ ነው አትበሉ ዛሬ አሜን ነው እዝጋብሔር ከጎኑ ዞር ያለሶ ባለፈው ጴንጤ ነው ዛሬ ወደ ቸርች ገብቶ ድንግል ማርያም እማ ቤትራል ለምን መጣ ወለዚህ ጴንጦች አስጣሉኝ አስጣሉኝ እኛ ችግር አልፈልግም ከዛ እኔ ሚስቱ ከዛ ነው አገባ ከምን ከእማ ቤት ማርያም ቤት ወንድ ነው አውራ ከዛ ነው አገባ እማ ቤት ማርያም ከዛ ነው አገባ ከዛ ወንድ ነው ከዛ አና ያዛን ማይዶ አለላ ጴንጤ የስ ብዙ አመት ጴንጤ ነው ጌታ ምን አርጎ ነው በረከት ለቆ አጋንንት ምን አርገው ልክ ትግሊ እንደዛ ሰዎች አጋንንት አይታገል ሁሉ ሲጸልይ ይሰጣል ጄት ቢሊ ይሰጣል ለምን ነገ ነገ ቆይ ይቀበላል ኬት ነገ ይቀበል ቆይ ያውቃል ጄት ስል ሰጥቶ ነገ በዚህ ይቀበላል ፎቅ ስለ በአመት ውስጥ G+5 ወይ ደግሞ G+10 ተገነባ በአመት ውስጥ ከየት እንደምቀብል ግን ያውቃል አንተ በዚህ ይመጣል በዚህ ሰጥቶ በዚህ ይገባል ቁጭ
ካላመለክ ነጥቃለሁ። አመልክልኝ ኢምቢካልክ ይቀበላለሁ። ልጅ ስትላችሁ ዱብ ያርጋል። አመልክ ወራባይ ማምጣ ኢምቢካልክ ይቀበላለሁ። ኡት ወራባይ ሳኞ ማስከኞ በየአመት ባሉ ገዳም እየተንከባለልክ እየተንከባለልክ ለምን ብለው ልጅ ሰጠኝ ነው። ቅዱስ ገብርኤል እኔ ቅዱስ ገብርኤል ልጅ አይሰጥም። ልጅ ሰጥ የሰራሁት ጌታ እዝጋቤ አሜን። እዝጋቤር ምስክሬ ሰሙት በሚዲያ ቅዱስ ገብርኤል ጎርጊስ ልጅ አይሰጥም። የቅዱስ ገብርኤል ስጦታ ነው ልጅ ሃላ። ቅዱስ ገብርኤል ልጅ አይሰጥም። ቅዱስ ገብርኤል የክርስቶስ መከላካ ነው። መከላካ ደግሞ የሚያስፈጽመው የመንግስት ትዛዝ ነው። መልአክ የሚያስፈጽሙ የክርስቶስ ትዛዝ ነው እንጂ ያንቺ ልጅ መፍጠን አይችልም። የገብርኤል ሰጠኝ አታ ለምንድን ነው እንደዚህ ነገር ተበላው ብላችሁ እየጠመቀው ሰይጣን አንተ የምትጠቀምበት መጠቀሚያ ያውቃል። ኢምቢካልክ ልጅ ጭንቅላት እዚህ ያዞራል። ወይ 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 አታዞሪ ሁሉ ነገር ሰይጣን ሁሉ ነገር ሰይጣን ሁሉ ወይ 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 ወይ። ስለዚህ እምነትና የእምነት ጅማሬና ፍጻሜ ላይ ቆቃሉ ኢብራሂም ላይ ምዕራፍ 11 ስታችሁ ጀምሮ ኢብራሂም ሙሉ ስታችሁ ስለ እምነት ነው የሚያወራ። እምነታችን አለ በክርስቶስ ነው። በማን ነው? በክርስቶስ። ብዙ ሰዎች ጋጸላቸዋል። ከእናንተ ጋር ባክ ያርገ ሰው የለም። እነሱ ዛሬ ለምን እንደዚህ ነው ህይወታችሁ? ቆንጆ ነው ሁሉ ነገር አለ። ካንተ ጋር ቸርች ሄደ ባለፈው ካንቺ ጋር እየተቸርች ኮደ ባለፈው ካንቺ ጋር እየደቹ ዛሬ ህይወቱ ቆንጆ ነው። ለምን አንቺ እዛ ሆኖ ቀረሽ? አንቺ ላይ የተከፈተ የጦር ውጋ አለ። ይሄ ውጋው ደግሞ ከጨለማ ዓለም ባንቺ ላይ የታቀደው እቅድ አለ። አንቺ ደግሞ ከባድ ውጋ ውስጥ እንደሆነሽ መገባት አለብሽ። አንቺ የምትዋጋ ከስጋና ከደም ጋር አይደለም ከጨለማ ዓለም ጋር ነው። ምን አለ እዚህ ጋር በሰው እኛ የምንዋጋ ከስጋና ከደም ጋር አይደለም ከመንፈሳዊ ዓለም ጋር ነው። አታ እነሱ እኮ ያውቃሉ። ሲያመራቹ ይኮርፋሉ። ቪኤስ ተገዛ እንዴት ምን አገኘ ይችላል? ምን አገኝ ደሞ ምን አገኝ ቆይ ምን አገኝ ይችላል? ምን አገኝ አንተ ጌታ ጌታ ሀ ጌታ ፎክስ ተገናባ ምን አገኘ ነው? ቆይ ፋይሉ በረከቱ በምን በኩል ነው? አስተከማል ግን እኮ አይችልም። ዛሬ ለሁላችሁ የምናገረው ነኝ። አሜን። ስሙ በጌታ በኢየሱስም በእናንተ ላይ የተከፈተ የሰይጣን ወጋው አሸናፊ አንተ ነው። አሜን። ደግሞ አሸናፊ ነኝ ብለውት አሸናፊ ነኝ አሸንፈ አልፋል ብለውት እና እንዳትፈሩ እንዳትፈሩ። ብዙ ሰዎች አሁን ጸልያችሁ ይሄ አመት ዘ ብሬክ ስሩ ብላችሁ በዛ አመት ላይ ቻሌንጅ የሚያጋጥማችሁ ብዙ አሉ። ለምንድን ነው ያው እቺ ብቻ በደም ከተረዳችሁ በኋላ ትንቢት ቢያገለግላችሁ እንደዚህ ባርከ በሸኛችሁ ውድቀንም በመስክነት ይመጣል። በእናንተ ፊት ላለው ችግር በእናንተ ፊት ላለው መከራ አንተ እንዳታልፍ የሚከለከለው ፋይናንሻል ችግር ካለፍክ ምን እንደሚሰራ ስለሚያቀ ነው። ብዙ አገልጋይ ብዙ ክርስቲያን የአመት ሰርፕራይዝ ብሎ በዛ አመት ውስጥ የሌላ ነገር ያጋጥማል። 2013 የኔ አመት ብላችሁ ልክ አመት ውስጥ ትገባችሁ ሌላ ነገር ያጋጥማል። 2014 15 የኔ ብላችሁ ሲትገማችሁ ቻሌንጅ ያጋጥማል። ስሙ 11ም የኔ ብላችሁ 2008ም የኔ ብላችሁ 2012ም ብላችሁ አልፋችኋል። እናንተ ነኝ የሚናገረው ችግር ውስጥ አይደለም እናንተ ያላችሁ የጦር ሜዳ ላይ ናችሁ። አሜን ያላችሁ እነግራችኋለሁ የጦር
ሜዳ ላይ ጦር ላይ እንዳላችሁ ይመኑ። ከዛም በኋላ ጣላት እንዴት አድርገ እንደምትወጋ ታቃለ። ጦር ላይ እንዳላችሁ ካላመናችሁ ሁሉ ጊዜ አንተ ማሸነፈችልም ጣላት ግን ይዋጋል። ማሸነፍ ግን አንተ እስከምትነቃ ድረስ ለአንተ መልአክ ይዋጋል። ከተነቃ በኋላ አንተ መልአክ ለተጨመራለ። አሜን። ስለዚህ መልአክ ሲከፍት አንተ ትገባለ። ሁሉ ግዜ ተቃጫለ ውጋ መካከለ ላይ መልአክ ይወስም ተነሳንተ ለጀረስና ተነስ እና ወለዚ አይዞ ነው ፕሮቶኮል እዚ እየተዋጋችሁ አንተም ሳታቃጩ እንሁን እሱ እሷ እንደዚህ ቁጭ ብላለች አታቀም ግን እሷ ላይ ብዙ ውጋ አለብል ጋለ መልአክ ለሷ ይዋጋል። መልአክ ለሷ ይዋጋል። ተዘክቶ ነበር ባሩ ይሄ ነው መልአክ አንቺ ሳታቀ በፊት አጋንን ሲዋጋ አሸንፍሽ አንተ ካላውቅ አሸንፍ ዝጋብር ላንተ ማን መድባል መላእ ይሄ መልአክ ነው አንተ አታቅም ግን መልአክ ላንተ ያውቃል። እሱም አንቺ እኮ አታቅም ተኝ ተቻል ችግር ውስጥ ኖራችሁ ትችላላችሁ ግን መልአክ አየር ላይ ምን ያርገ ነው እየተዋጋ ነው። ስሙ ወደዚህና ባር ከፈታል። አሁንም አንቺ አታቅም ቁጭ ብለሻል። መልአክ ባር ሲከፈት ከፍቶ ይጠብቃል አሁን እንድትገባ። አሁንም ሰታቅ ደግሞ መልአክ መጥቶ አሁንም ይዘጋል። ኦሬዲ አጋንንት ባሪ እንዳይከፈት ነው የሚዋጋ። መልአክ ደግሞ ባሩ እንዳይዘጋ ነው የሚዋጋ። አንቺ ግን አታቅም አንተም አታቅም ብዙ ጊዜ ባር ተከፍቷል። ባሪ እንደከፈተ አታቅም ቁጭ ብላል። አንተ መልአክ ግን አጋንንት እንዳይገባ ይከለክላል። ይው አንተ እስከምትነቃ ድረስ መልአክ ወደ አንተ ባር ውስጥ አጋንንት አስገባ። እዝጋበር ምስክረ ነው የሚያወራችሁ። አንተ እስከምትነቃ ድረስ እቺ ባር የምትገባ አንተ ነው። አጋንንት አይገባም። ጦንቃያ አይገባም። አስማት አይገባም። ባንተ ባር ላይ ያለው የእዝጋበር መልአክ ነው። ስሙ ልጨርስ። ይሄ መልአክ አንተ እቺ ለሴት ካልነቃት ይቆማል። ባሩ ላይ ሆኖ ይዋጋል። ከማን ጋር? ከጨለማ ዓለም ጋር። አንቺ ግን ውጋ እንዳለሽ አታውቂም። ችግር በዛኝ መከራ በዛ ትላለ። መልአክ ባርሽ ላይ አጋንንት እንዳይገባ ይዟል። አንቺ ግን ውጋ ላይ እንዳለ አታውቂም። ዲስፕሪቹዋል ዓለም ላይ ግን ሁለቱ ሰዎች ምን ላይ ናችሁ? ማሩ ሲታባካይ እግዚአብሔር ምስክሬ ነው። ከዚህ እንደወጣችሁ አዲስ ባር ውስጥ ትገባላችሁ። ያመናችሁ አሜን በል። ዮሴሙት ቆልስሙ በሪም ስሙት። አንቺም ነክቴ አንቺን ነክቴ ባሩ እንደተከፈተ ካወቀሽ አውቀሽ እስከምትገባ ድረስ ካንቺ ባር ላይ መልአክ አይነሳ። ካንቺ ባር ላይ መልአክ ተነሳ ማለት ከልጅ ልጅ ከዘር ዘር ጫለማ መከራ ውስጥ ነው ተኖሮ። ስለዚህ መልአክ ያውቀሻል። እዝጋበር መደቦሻል። የመደበ ደግሞ መልአክ በመልካም ጊዜም በመከራ ጊዜም ላንቺ እንዲዋጋ ነው። ደግሞና ለኔ የተመደበ መልአክ ብሉት በመልካም ጊዜም በመከራ ጊዜም ለኔ እንዲዋጋ ብቻ ነው። ለኔ ጠበቃ ነው ብሉት። ሰማይ ከፍሎኛል ብሉት። ስለዚህ በደም ስሙት። ስለዚህ አቺ ሲሄድ መልአክ ውጋው የሚቀየሮ መቼ ነው ብላችሁ ከጠየቃችሁ አሁን የመልአኩ እዚህ አለ እየተዋጋ ይቆማል። እንደዚህ ክፍት ነው ጭሰት መገባት አልቻለች። አሁን ቁጭ ብለዋለች። ባር ክፍት ነው። ከዛ አጋንንት እየተዋጋ ይመጣ ነው። ሌላ ሶስ ገባ መልአክ አሁንም ይገባል ይዋጋል። አሁንም ተዋግቶ ሲያሸንፍ ይከፍታል። እቺ ሰት አላወቀችም። መልአክ አሁንም ይገባል። ከዛም በኋላስ ያመናች ሶስ ወደ ተነስ አሁን ደግሞ ትገባለች። የኔ ባር ምንዋል ተከፍቶኛል ብለው ወደ ስትገባ ከዛ እስሙ ና ወደዚህ ወደዛ ቁም አንተ ወደ ፊትና አንቺ ወደዛ ና ወደዛ አንተ በቃ ቁም ወደ ፊት ፊት አለ ቁም ፊት አለ ዙር ወደ ዙር እንደዚህ ቁም አንተ እንደዚህ ኦኬ እወስሙት። አሁን ይሄ መልአክ ነው። ይሄ ተከፍቶ የገባ ሰው ጣላት ያለው እዚህ ነው። ቻው Thank you.
መልአክ 90,000 ማግደል ይችላል። ቃሉ ይላል አንድ መልአክ ስንት 90,000 ማግደል ይችላል። አንድ መልአክ በአንድ ጊዜ ማለት በአንድ ጊዜ ነው። በአንድ ጊዜ ውጋ አንድ መልአክ 90,000 ይገላል። በል 10 መልአክ ካለ እንደው አስብ። ዝም ብሎ አስብ። እያቺ ሴት ከዚህም በኋላ ዘና ብሎ እያመለከች ዘና ብሎ እየዘመረች ዘና ብሎ እየበላች ዘና ብሎ ለምን የሚዋጋ ጎላት ወድቋል። እኔና እናንተ የሚዋጋ ጎላት ወደቀ። በጌታ በኢየሱስም ቴንሽን ቻሌንጅ ግራማ ካባት ስቃይ በሽታ ባቶነት ዛሬ ማታ ወደቀ። ርሽብት ጨክምና ወደቀ በሉት። ከበሬ ላይ በሉት። ከኑሮ ላይ የትኛው ጨለማ የትኛው ችግር በኢየሱስ ደም ዛሬ ምሽት ወደቀ። ርሽብት ስዳው ኢየሱስ ያድናል። አሜን። ኦ እግዚአብሔር እንደዚህ ብሎኛል። ለኪ ወደዚህ ጉባኤ ሲመጣ ጌታ ተናገረ ነገር አለኝ። የብዙ ሰዎች ምራፉ ሲቀየን አይቻለሁ። አሜን። እቺ ወር እንደባለፈው ወር አትዘጉም። አሜን። ወሪም ምራፍ